ቢጂአይ ኢትዮጵያ በእንጦጦ ተራራ ላይ ላለፉት 3 አመታት የተከላቸው ችግኞች 85% ጸድቀውልኛል አለ። ቢጂአይ ኢትዮጵያና ሰራተኞቹ አረንጓዴ እጆች በሚል መሪ ቃል ከኢትዮጵያ ቅርስ ባላደራ ምክር ቤት እንዲሁም ከመገናኛ ብዙሃን ባለሙያዎች ጋር በመሆን የዚህን አመት የአረንጓዴ አሻራ መርሃ ግብር አከናውነዋል። በእንጦጦ ጥብቅ ደን ውስጥ በተከናወነው መርሃ ግብር ድርጅቱ ለመልካ ምድሩ ተስማሚ የሆኑ እንዲሁም እየጠፉ የሚገኙ ሀገር በቀል ችግኞችን ነው በዛሬው ዕለት የተከለው። የዘንድሮ አመት ምንድነው? አንደኛ አምና የተከለው ምን ያህል እንዳደገ ያንዳንዱ ሰው የተከለውን ነገር እንዲያይ በሚያስችል መልኩ ነው የሰራነው። አሁንም በዚህ ባገር በቀል ዛፎች ላይ ነው ትኩረት ያደረግነው። ይሄ ፐርፐዙ በጣም ይገባቸዋል። ደስ የሚለው ነገር ድሮ ሙሉ ለሙሉ ባህር ዛፍ ነበር፣ አሁን እየተተካ መጥቷል። በፊት እንደሰማችሁት የዱር አራዊቶች ሁሉ የዱር አራዊቶች ትልቅ ምልክቶች ናቸው። የኢንቫይሮንመንቱ መስተካከል ነገሩን የምታዩበት አገር የዚህ የዱር እንስሶች ከየቦታው እየፈለሱ የተመቻቸ ነገር መኖሩ ያረጋግጣሉ። በተጨማሪም ስንተክል እያንዳንዱ ሰው የሚተክለው ነገር ለጌጥ አይደለም፣ ይህ ለፎቶግራፍ መነሳት ምናምን አይደለም፣ ብዛትም አንፈልግም። የተከልነውን ለሚቀጥለው ትውልድ አሻራውን ትቶ እንዲረከበው የማድረግ ነገር ነው። ችግኞችን ከመትከል ባለፈ እንዲጸድቁ ተቋሙ ከቅርስ ባላደራ ምክር ቤት ጋር በመተባበር በስራቸው ስራዎች የችግኞች መጽደቅ ምጣኔ በከፍተኛ ሁኔታ መጨመሩን የተናገሩት የቢጂአይ ኢትዮጵያ የሕዝብ ግንኙነት ኃላፊው አቶ ገብረስላሴ ስፈር የእንጦጦን ተራራ ዳግም በሀገር በቀል ዛፎች ለመሸፈን ድርጅቱ ቀደም ብሎ የጀመራቸውን ጥረቶች ሌሎች ተቋማትም እየተቀላቀሉ ስለመምጣታቸው ገልጸዋል። ኮሶ፣ ወይራ፣ ሾላ፣ ዝግባ የመሳሰሉት ናቸው። 9 አይነቶች ናቸው። 9 አይነት የሀገር በቀል ዛፎች አሉ። በጣም የሚገርምህ ለአካባቢ ለኮመርሻልም ጥቅም አላቸው፣ አካባቢንም ይጠብቃሉ። ግን ቀስ ብለው ነው የሚያድጉት። ሰዎች ዛፍን የሚመርጡት ቶሎ ያድጋል፣ እነዚህ ቀስ ብለው ያድጋሉ። አንድ አየሩን ግን በጣም ይቆጣጠራሉ፣ ጥሩ አይነት ነገር ይፈጥሩልናል። እኛ ተክለን ብቻ አይደለ፣ የቅርስ ባላደራ ማህበር ሜምበርም ነን። ክትትል የሚያደርጉበትንም የሚያስችል ወጪያቸውንም ሸፍነን ነው የምናደርገው። ስለዚህ እነሱ ይከታተላሉ። አሁን እኛ ከወጣን በኋላ በትክክል ያልተተከሉ ነገሮችን ያስተካክላሉ። ያልተተከለ ቦታ ካሉ እንደገና ሪፕላንት የሚያደርጋሉ። ያልተተከለበትን ቦታ ያሉ አካባቢውን ያጸዳሉ፣ ይከታተሏቸዋል። የኢትዮጵያ የቅርስ ባላደራ ምክር ቤት ዋና ስራ አስኪያጅ የሆኑት አቶ መቆያ ማሞ በበኩላቸው በባህር ዛፍና አገር በቀል ባልሆኑ ዛፎች ተሸፍኖ የቆየውን የእንጦጦ ተራራ ዳግም በአገር በቀል ችግኞች የመተካቱ ስራ በተጠናከረ መልኩ መቀጠሉን ገልጸዋል። ቢጂአይ ኢትዮጵያን በተለያዩ ዙሮች የተከላቸው ችግኞች ይጸድቁ ዘንድ ጥረቱን ያለማቋረጡን አንስተው ይህም ውጤት ማምጣቱንና ሌሎች ተቋማትም አርአያ ስለመሆን ተናግረዋል። ተከላ እንዲያደርጉ እያደረግን ያለ ነው። እንግዲህ በዚህ ባለፈው አመት ላይ ወደ 1000 የሚጠጉ ሀገር በቀል ችግኞችን ተክለዋል። እነሱም እንግዲህ እዚህ ፊት ለፊት ላይ እንደምታዩት ጥሩ ይዘት ላይ ያሉበት ሁኔታ ነው ያለው። ያው ሀገር በቀል በባህሪው ቶሎ አያድግም እንደ ሌሎቹ። ለምሳሌ ባህር ዛፍና ሀገር በቀል ኮሶ ብታይ በጣም አይገናኝ ነው፣ ዘገምተኛ ናቸው፣ እንክብካቤ ይፈልጋሉ፣ በጣም ብዙ እንትን ያለው። ስለዚህ ቢጂአይ ደግሞ ዘንድሮም አሁን 1000 ችግኝ በዛሬው ዕለት ሐምሌ 15 ቀን ተከላውን አካሂደዋል። ይህንን እንግዲህ ባላደራው ደግሞ ተንከባክቦ ጠብቆ መጥቶ የሚጎበኝበት ሁኔታ ማመቻቸት፣ በቀጣይ አመት ደግሞ ለተከላ ስመጡ ይህንን አይተው ነው ያለውን ለውጥ አይቶ ነው የሚሰሩትና ከችግኝ ተከላው ጎን ለጎን በቅርቡ በአዲስ ከተማ ክፍለ ከተማ ባጋጠመ የእሳት አደጋ ሳቢያ ቤት ለወደመባቸው ዜጋዎች ቤት መልሶ መገንቢያ የሚውል የ172,000 ብር ድጋፍ አድርጓል። በአጋጣሚ በዘንድሮ ስንተክልም ብዙ ከአብሮ ዛፍ መትከሉ ብቻ ሳይሆን የተሰባሰበው ሰው መልካም ነገርን መስራትን እንዲለምድ በአጋጣሚ መርካቶ በእሳት ምክንያት የተቃጠለባቸው
ቤታቸው የተቃጠለበት ሰዎች ናቸው እና ይሄንን ስናጣራ ስንሄድ ሰው ጋር ነው የሚያድሩት። ስለዚህ ከነሱ ጋር ሆነን ወደ 10 ቤቶች ሊሰሩበት የሚችል ነገር አመቻችተናል።